ስለ ግሎሪ ስናነሳ መቼም ክብርን በተመለከተ ሰዎች ብዙ አይነት ትርጉም ይኖራቸዋል መጽሐፍ በሚልበት እውነት ግን ሶስት ነገር ነግሬያችሁ ነበር የመጀመሪያው ክብር ስም ነው ሁለተኛው ክብር ዝና ነው ሶስተኛው ክብር ብለን የምንጠራው ዋና ብለን ያዝናቸው ነገሮች ናቸው ዛሬ ላይ አይንህ አይናማ ሆኖ እጅህም ሙሉ ሆኖ በእጅ ሙሉነትና በአይን ሙሉነት እግዚአብሔር ማይፈልገውን እጅ እግዚአብሔር ማይፈልገውን አይን ይዘህ የእግዚአብሔር መንግስት ሳይሆን የተዘጋጀል የፍቅሩ ልጅ መንግስት ሳይሆን የጨለመው ዓለም ተብሎ በሚጠራው ለፍርድ ባዘጋጀው ስፍራ ላይ በትሄድ በትገባ ምን ይጠቅማል? ስለዚህ ጌታ ሲመክርህ ምን አለ? ማቴዎስ ምዕራፍ 5 ቁጥር 29 ላይ ቀኝ አይንህን ብታሰናክል አውጥተህ ካንተ ጣላት ሙሉ አይን ወይም ሰውነት በገሃነም ከሚቃጠል ይልቅ ከአካል አንድ ቢጠፋ ይሻላልና ቀኝ እጅህን ብታሰናክል ቆርጠህ ካንተ ጣላት ሙሉ ሰውነት በገሃነም ከሚቃጠል ይልቅ ከአካል አንድ ቢጠፋ ይሻላል አይደል ሚሻለው ይነግርሃል ዛሬ ላይ ሰዎች ስለ ስማቸው ሲሉ ስሙን ረስተው ለስማቸው ይሟሟታሉ ለስማቸው ዛሬ ሰዎች ለዝናቸው ይሟሟታሉ ዛሬ ሰዎች በህይወታቸው ዋናዬ ነው ብለው ለያዙት ነገር ይጋደላሉ ያ ነው አየ ሊቆረጥ የሚገባው እሱን ቆርጠው ስሙ ስምህ እንደሆነ ብትገባ ይሻላል የገባው ሰው አለ ወይ ስለዚህ ቆርጠጣለው ሚለው አካላዊ አይኑ ወይም አካላዊ ጅን አይደለም በህይወት ዋና አድርጋ አላስነካው የምትለው በቃ ብለህ የምትጠብቀው ነገር ተወው ለማን ለመንግስቱ እንድትበቃ የታረደው በግ ይጠይቃል ስምህን እንድትተወው የታረደው በግ ይጠይቅሻል ዋና ብለሽ የምትይው ነገር እንድትተይው የታረደው በግ ይጠይቃል ምንድነው የሚጠይቀው ሲባል ስምህን ክብር ብለህ የምትጠራው ነገር ትተኸው እሱ ያዘጋጀልህ ክብር ክብርህ እንዲሆን ይፈልጋል